سلام تین استرلن دم کردم آتشو تامل کاشو چرچن ایتام سالیت پروگرام آتشن گری کسی سات چمرو ودن نان تامل رسون کتلال سامن تاچون دیکن پرندی خاله فه زاری من گری کان دسیکه تام ما بالومی اگر نو یه مدت آهوت من گری سلسو یه وقت من گری نه لسیکه تی وک ابتن مسمارونن دیهم دمو کامویا اوقای تازو اندند نگاروچن ایان استن ودن نانته ما کاربرن میخونوس که برنامه چون فت امید را سفر چون دست کیو باک روت کار بزارلو. ود تامل کارو چرچن گریزاریوی تام سالی تنگرچن دکتر دننگو آبر راجم برای بالالو یه مایکروسوفت کورپوریشن کفتنی ای سوفتویر بالو میاناتشو اندیهم یه دکتریت دیگرچون به نورث سنترال یونیورسیتی و داتا ساینس نو سپشالایزی را گذشت. اندیهم دوم که اگر کمود آتاچو بفیت به یونیورسیتی و چیست اندیهم که کامپیوتر و امکان تکنولوژی کاری از او کورسوشن سه برکتون ن سیستونه برک آنم دوم انگریش ن کتمرت قایتاچون به حالا و داغرکتون یه متوی تلیو یه مابرسه واقعل گروتن براس فکت. باب کنند یه فت سومی میکنیم نشون سلزی کساشوگار تروک آیت ادغی سلیوت منگرچون اسلسی کتاشون دیو ما ورسادن لامعلقل کتنه صبحتونی تان صار کویتانو من ندارگو انگریخ انتو بیه نمیشه مرالای میسکاری یا کارفکت یا بامیام لبرکت و تاستو از اون تلک کبر سلام لینو اندو ورچ آتاچین سمت اگر انتن دلی فکر لی. تفکر دل. اش. اما سعی نلودی تمسالیت انگرای هونه سلامت دا. دو ل مجمع مرا انگری ل ویی تاچم من مشامیانو انت متصارم انگری با گزوفو بطلاقو مایکروسوفت کمپانی استنون. اندو سو چهون یه ترهابت سلاللونه گر یهونه بتام گلز یهونه ایریان دینو راتونیم سلاقو آگو من اینه تاکم من نیزه تلو کمی لاسکین نمیس. تو اما سعی نلون یه تمسالیت برنامه چون گذار گاچو سلگا بذاتون یه اونات لمن نگر دومن می نگر تاریکی هلن هنیای دلم یه تاک مال کالاچو یه او گذاچو نلون سلگا بذاتو اما سعی نلون و دتیا که وسمت آ مایکروسوفت کمپانیا بالا ما کفتره جا با گری مارکت کاپ نو ویم دمو یه مارکت کابیتال نو میمزنن نه بالا ما کف درجه خلقتی نو تلک کوبانیانو آنیاو آپل نو خلقتی نو تلک کوبانیا مایکروسوفت نو به سرعتی نو بزات راسو بالا ما کف درجه و ده خلقت متوشی نه که زبالیون سرعتی نو چالد هد کوارتر ولی کسباشی بالای اینجا یه منسرابت بودا، اینی منورو سیاتل واشنگتن نو ریدمند انگلیز آگر بیاله که تمانو ریدمند لی یالو هد کوارترو و دسا واشی سرعتیو چالد مایکروسوفت اپلیکیشنو سنت تکم تنش نمی مثلاً با کامپیوتر آشن وسن یهونه ماله نگن عبرانچو منسرابچو بالامیاوج منسرابچو پروژکتوچ جیگ بات آمبزو نه یه تنش ارگانیزیشنوچ مان یه تنش کمپانیاوچ ترک امنا میمسلو آن بیه ارگانیزیشنو میشه رو تلیل پروژکتوچ آلو نه مایکروسوفت یه نمیمسلو لگدی نمیمسلو گزوف نگدی ابزاریم علم یم میگو تلاک نتو ورکاتا سرعت میشه رو تلی تکنولوژی که ما بهت اگان زار گنبر کدام که هنوز توسط نونا کافی تیغه هنات تن کاریم یه میت ایک اندو هنر بزیم رد دال هنن بهتری ایتوبیاریان که الله چو بهاری آن زار کافی تیغه هنن چون آن تو قاکمو یه مالف تن کاری الله چو دل سمت چال هنن اندو منال وقت کزین کافی تیغه انتراز که میت ایک آموزه آسان نسا اندیت نامه کرد سعی هیچ پیانه تن کاری مزارت از کامنی مثلاً من هت نامالت اینجا زی هیچ پیاوس سننور واقعمان دست او تلک هفته چند تن کاری چینو تمرت بیت است من نالف بتهیدت آمریکان میمارد تمهر تولو نگر بکا سپون فیدینگ نمی مثلاً اینجا دمولو نگر کافرانم من نگنجو و دست کیت لامم تعصیبال عند تماریت رو تیت لامم تات
አስተማሪ ከመስተምረው በተጨማሪ በርካታ መጻፍቶች ማገናዘብ አለበት ብዙ ስራ መስራት አለበት ከዛ በተጨማሪ ደግሞ እኛ ሳናውቀው ውስጣችን ኢምፕሪንት የሚደረግ ወይም ደግሞ የሚታተም ታሪክ አለን ኢትዮጵያውያን በሆነ ፊልድ ተምረው ዲግሪውን ከያዙ በኋላ ህድሉ ሲመቻች በጣም ጠንካራ ነን የሥራ ሰዎች ነን አልፈን ተርፈን ታማኞች ነን ይሄ ታማኞች ነን እንደው አንድ ምሳሌ ለመጥቀስ አንድ ኩባንያ ውስጥ እኔና አንድ ጓደኛዬ እንሰራ ነበር እዛው አሜሪካ ውስጥ ነውና ሶሉሽን ሳይኪ ይባላል ሥራ ሰርተን አርቡን የሰዓት መዝግቦ መሄድ አለ ወደ ቤት ሰኞ አፕሮቭ ይደረጋልና ስራችንን ጨርሰን አርብለት አፕሮቭ እንዲደረግ ሰዓት ሰሚት አድርገን ወደ ቤታችን ይሄዳል ሰኞ ስንመጣ አፕሮቭ አልተደረገም ሰዓታችን እና አፕሮቭ ያልተደረገው ደግሞ የኔን የኢትዮጵያዊ ጓደኛዬ ነውና አለቃችንን ሄድንና ሰዓታችን አፕሮቭ አልተደረገም በየሳምንቱ አንደን ቦታ በየሁለት ሳምንት ነው ደሞዝ የሚከፈለውና ያው ደሞዝ እንደማናገኝ ስላሰብን አፕሮቫል ተደረገ አፕሮቫል አደረገው ማለት ለምን ስንለው እንዴ አርብለት እኮ እናንተ አምሽታችሁ ነው ሰርታችሁ ሄዳችሁት እና የሰራ የሙላችሁት ሰዓት ከሰራችሁት በታች ነው ስለዚህ ይሄን አፕሮቫል አደረገው እና ምን what's wrong with you አይነት ነገር አለ ማለት ነውና ሁለታችን ተነጋግረን አይደለም የሙላ ነው ግን ኢትዮጵያዊ ባህላችን የመታመን ስራው የኛ ነው ብናቆየውም እኛው የኛ ነው ስራ ነው እንጂ ሰራ ነው ተጨማሪ ክፍያ መጠየቅ የለብንም በሚል ሐሳብ ነውና እንዲህ ያለ መታመን አክሮስ ሌሎች ኩባንያዎች ውስጥም የሚታይ ሶ ኢትዮጵያውያንን ስንገልጽ እኔ በዚህ መልክ ነው ምረዳውና ጥንካሬያችን ታማኝነታችን ለብዙ የሥራ ባልደረቦቻችን ጥሩ ምሳሌ ነን እንደው አሁን ለደረስክበት ስኬት እንደው ወደ ኋላ ተመልሰልና ይብንሞክር የልጅነት ህይወታችን ያው መሰረት ያዝንበት ነውና ያብዛኞቻችን ደግሞ በከፍተኛ የህይወት ጣውረድ የተሞላ ነው እንደው ያንተ የልጅነት ህይወት በተለይ የትምህርት ጉዞ ምን አይነት መልክ ነበር? ወል እንግዲህ ለመጀመሪያ ጊዜ ስናገር ነው የትምህርት ቤት ጉዞዬ እኔ አርሊ ኤሌመንተሪ ላይ ጥሩ ተማሪ ነበርኩኝ ዳብል ፓስ የማልፍ አይነት ተማሪ ነበርኩኝና የሆነ ቦታ ላይ ግን ስታክ ተደረገ እድሜው በቂ ስላልሆነ ተብዬ ተከለከልኩኝ ከአራት ወደ 6 ማለፍ ከሁለት ወደ 4 አለፍ ከአራት ወደ 6 ግን በቃ ፋዘር ከለከለ እዛ ቦታ ላይ እኔም ስታከርኩ ወደ 5 አለፍ አለፍኩኝና በቃ ትምርቱን ተውኩት ግን ምንድነው በልጅነት የሚነገረኝ አንኛ የቄስ ትምርት እየተማር ነበርና የኔታዬ አያቴን አለቃ ጀንበሬ ወርቄ እሳቸውን በደንብ ስለሚያውቁቸውና የቤተክርስቲያን ባለሙያ ስለሆኑ ሊቅ ስለሆኑ እንዴ ያለቃ ጀንበሬ ልጅ እሳት ነው ይላሉ ማለት ነው እና እሳት ነው የሚለው ተነግሮኛል አስተውሰዋለሁኝ ከዛ ትምርት አምስተኛ ክፍል ላይ አቁም ማለት ይሄ ክትትል አድርጎ ለፈተና ተዘጋጅቶ መፈተኑን ትቻለሁኝ ግን አልፋለሁ ክላስ ልክ 10ኛ ክፍል ላይ ስደርስ question ማድረግ ጀመርኩ ማን ነው ለሆነም የሚችለው ጊዜውን ለማስተዋወስ በ1981 ዓመተ ምህረት ነው 10ኛ የነበርኩትና 10ኛ ክፍል ስደርስ question ማድረግ ማን ነው መሆነው 11 እና 12 ያው በእኛ ዘመን ካልታለፈ በቃ ዓለም ድፍት ነው የምትልብን በህልም ሁሉ የሚታይ እንተናለና 10ኛ ክፍል ላይ ጥሩ አስተማሪዎች አገኘሁኝ ራሴን question ማድረግ ጀመርኩኝ ማን መሆን እንዳለብኝ ለራሴ መልስ ፍለጋ ጥናት ጀመርኩ እሳት እባላለሁ እሳት ነው እባላለሁ ጎበዝ ተማሪ ነው ወርቆ ያውቅም እባላለሁና ግን እኔ እንደዛ አይደለሁም ከዛ ጊዜ ጀምሮ ጥናት ጀመርኩኝ እግዚአብሔር ይመስገን በጣም በጥሩ ሁኔታ ተሳካልኝ ከምንም ተነስቼ የክፍሌ አራተኛው ተማሪ ሆንኩኝ እና ስፔሻል ክፍል ተመርጦ ይወሰዳል ስፔሻል ክፍል ተመርጠን ስንወሰድ 11ኛ ክፍል የስፔሻል ክፍል ተማሪ ሆንኩኝ 11ኛ ክፍል የነበረው ከሆል ሴክሽን ሲወጣ ከ1 እስከ 10 ካሉት ተማሪዎች 5ኛ 6ኛ
ራንክ ውስጥ ገባሁኝ። በዚያ አጋጣሚ አሁን በአገሪቱ ውስጥ ትልልቅ ስልጣን ያላቸው ሰዎች ከዚህ በፊትም ትልልቅ አስተዋጽኦ ያደረጉ ኢትዮጵያውያን የክፍላችን የክላስሜቶች ነበሩ። ስማቸውን መጥቀስ ባስፈልግምና ከነሱ ጋር ኮምፒት አድርገን በኋላ ወደ 13 ተማሪ ነው የኛ ጊዜ እንዳሁን አይደለም ብዙ ተማሪ ያልፍም ወደ 1100 ተማሪ ተፈትኖ ወደ 13 ተማሪ ሲያልፍ ከ13ቱ አንድ ሆኜ ከፍተኛ ትምህርት ተቋም መግባት ቻልኩኝ። በዚህ ሂደት ውስጥ አንኛ ያባቴ ሮል ከባ ጥሩ ማለት ትልቅ ነበር እምነት ነበረው። ሁለተኛ ቀድም ያልኩት እሳት ነው እንዲ ወድቆ ያውቅም የሚሉት ነገሮች ውስጤ ስለነበሩ እሳት መሆኔን ቼክ ማድረግ ነበርብኝና እነሱ ነገሮች። ሌላው አካባቢያችን የምንኖርበት ቦታ ዝቅተኛ የኑሮ ደረጃ የሚኖርበት ቢሆንም ጥሩ አርአያ የሚሆኑ ወላጆች መንገድ ስናልፍ ክፉ ነገር ስናደርግ እንዳያዩ ምንፈልጋቸው ምንፈራቸው አባቶች ለጓደኞቻችን አባቶች እኛም አባቶች ያሉበት ከተማ ላይ ስለነበረ ያደኩት እነዚህ ሁሉ አስተዋጽኦ አድርገው ያው ወደ ክፍተቱን ተቋም መግባት ቻልኩ። እንዴት ነው ይሄ ከቴክኖሎጂ እውቀት ጋር የተገናኘስ ወይስ በፍላጎት ነው ወይስ በግዴታ ነው? አብዛኞቻችን ብሎት ነው ያለን አማራጭ። ወደ ቴክኖሎጂ የገባሁበት አጋጣሚ የከፍተኛ ትምህርት ተቋም እንትኔን ጨርሼ የመጀመሪያ ዲግሪን በማቴማቲክስ ከኮተቤ መምህራን ትምህርት ኮሌጅ ነው የጨረስኩትና ከፍተኛ ውጤት ቢኖረኝ በማቴማቲክስ ማስትሬቴን እንደማልቀጥል ወስኜ ነው የወጣሁት። ስለዚህ ፊልድ መፈለግ ነበርብኝ ለኔ የሚስማማ ፊልድ። ከፊልዶቹ ከአማራጮቼ ስታቲስቲክስ መማር ፈልግ ነበር ወይም ባዮ ስታቲስቲክስ ጅማ ዩኒቨርሲቲ ውስጥ እንተንሲል ወይም ባዮሜትሪክስ ወይም ደግሞ ኢንፎርሜሽን ቴክኖሎጂ። ኢንፎርሜሽን ቴክኖሎጂ መጨረሻው ነበር ምክንያቱም የትምህርት ዝግጅቴ በጣም ውስን ነበር። የመጀመሪያ ዲግሪ ስንማር ኮተቤ ብዙም የኮምፒውተር ፕሮግራም ስላልነበረ ማለት ነውና በኋላ ግን አንዳንድ ስኮላርሺፖች ተሞክረው ወደ ውጭ ሀገር የነበረው ሙከራ ብዙም ፕሮሚሲንግ ስላልነበረና ግቢ ውስጥ ተማሪዎችን ሳስተምር በግሌ የሚነበቡ ንባቦችን አነብ ነበር ኮምፒውተር ላይ በፍላጎት እንደዚህ አይነት አንዳንድ ነገሮችንም ሰራ ነበር። ለአዲስ አበባ ዩኒቨርሲቲ የስኩል ኦፍ ኢንፎርሜሽን ስተዲስ ፎር አፍሪካ ለፈተና መዘጋጀት ነበርብኝ። የዛኔ በጣም በርካታ ተማሪዎች ናቸው የተፈተኑት። እግዚአብሔር ይመስገን 13 ተማሪ ተመርጦ ሲገባ አንዱ ተመራጭ ነበርኩኝ። ኤንድ ባጭሩ ኢንተረስቲም ነበር ግን እዚህ ያደርሰኛል ብዬ አስቤ አልነበረም። ከማቴማቲክስ ለመውጣት ያደረኩት ጥረትም ነበር። ግን ያው ስኬታማ ሆናል በዚህምና እንደው እዚህ ጋር ታይዞ ልጠይቀው መፈልገው ነገር በተለይ ይሄ ቴክኖሎጂ እውቀት በእለት ተእለት የሚያድግ አፕዴት የሚደረግ እና ራፍት የማይሰጥ የሙያ መስክ ነው አይነት ይባላልና እንደው ይሄንን ሙያ ከባድ ነው ከሚያስብሉት የተወሰኑ ነገሮችን እንድንነጋገር ደስ ይለኛል። ሩ ነው ቴክኖሎጂ እንደሚታየው ነው በየቀኑ ማለት የአርሊ እንደውም ወደ መጀመሪያዎቹ አካባቢ ወደ 1970ዎቹ አካባቢ የነበረው እንቅስቃሴ አነስተኛ ነበር። አሁን የኮምፒውተርም ብቃት ማለት ሱፐር ኮምፒውተሮች ወይም ደግሞ ኔትወርክ የሆኑ ኮምፒውተሮች በብዛት ስላሉ እና ማይክሮሶፍት ጉግል ያሁ ሌሎችም አማዞን የክላውድ ሰርቪስ ፕሮቫይድ ማድረግ ስለጀመሩና ትልልቅ ኔትወርክ የሆኑ ኮምፒውተሮች ስላሉ ሰራተኛውም በጣም ብዙ ስለሆነ ኢኖቬሽን ብዙ ነው እና ኮፕ ለማድረግ በጣም አስቸጋሪ ነው። ያለው አማራጭ በሚሰራው እኔ በመሰራበት ፊልድ ራሴ ኢኖቬቲቭ መሆን መቻል አለብኝ። ፈጣሪ ለመሆን ደግሞ በርከት ያለ ንባብ ማንበብ በኤሪያዬ በሰፊው ከተጀመረ በጣም ይከብዳል። በኤሪያዬ ሰብሰብ አድርጌ ክሬቲቭ ለመሆን ማንበብ መቻል አለብኝና ብዙ ንባብ ይጠይቃል። ሁልጊዜ የምናገረው እንደውም ኢትዮጵያውያንን
سلطان انسات علن وده فيلدون ديماتو يمجمريا كلاس ساستمر من ناقرو هي تكنولوجي كفيه وبتام كفتنيانو كن انكلفو انستنيانو بقى يهنن ساين اب لميادرج سو بزو ساعات يمتنيات فلاغوت يالو سو ده تكنولوجي مغبات يلبت مكنياتهم ጥራት መደረግ አለበት መነበብ አለበት ክሬት ማድረግ አለብን ኦን ቶፕ ኦፍ ዘ ቴክኖሎጂ ዘ ኒው ዘ ካቲንግ ኤጅ ቴክኖሎጂ ወይም ደግሞ አዲስ በሚፈጠረው ቴክኖሎጂ ላይ በቃ ሚያውቅ መልስ ሚሰጥ ሚናገር አይነት ሰው ሆኖ መገኘት ያስፈልጋል ካልሆነ እንደ እንትን ነው እንደ ምንድን ነው ወንፊት ላይ እንደሚቀመጥ ገለባ ተጣርቶ ሶሪ ያንተ ፖዚሽን ከተደርጓል ነው የሚባለውና እንዲህ ነው እንግዲህ እንደው እዚህ ጋር በተለይ እንደኛ አይነት ያሉ ታዳጊ ሀገሮች በጣም ዘርፈ ብዙ ችግር ያለባቸው በተለይ ቴክኖሎጂን በመጠቀም ከማሻሻልና ከመቅረፍ አዲስ አሁን በቅርብ ጊዜያት ወዲህ ስለ AI ብዙ ስራዎች ይመጣሉ እናንተም እንግዲህ የተለያዩ ኮንፈረንሶች ላይ እነዚህ አይነት ነገሮችን ስትናገር ሰማለሁና እውነት ነው እንደ ቅንጦት ተደርጎ የሚወሰድበት ጊዜም ነበርኛ ሀገርና እንደው ይሄኛን ዘርፈ ብዙ የሆነ ችግሮችን ልንፈታበት የምንችለው መልኩ የተወሰኑትን እንደ ቲፍለ ተመልካቾች እየተካፈልን ደስ ይለኛል። ጥሩ ነው። AI ቅንጦት አይደለም አንቺም እንደተናገርሽው ቅንጦት አይደለም አሁን ድሮ ነበር አሁን ግን የሚያስከፍለውን ክፍያ ከፍለን ተጠቃሚ መሆን መቻል አለብን ካልሆነ የቴክኖሎጂን ጭራ ይዞ የተመረሰ አይቻለም ኮምፒቲሽኑ በቴክኖሎጂ ነው ቴክኖሎጂ ላይ ቢቻል ሄድ መሆን ካልሆነ ግን መሃል ላይ ሆኖ ተጠቃሚ መሆን የግድ ነው ኢትዮጵያ ውስጥ የተለያዩ ሙከራዎች እንደሚደረጉ አውቃለሁ በዩኒቨርሲቲዎች ደረጃ እኔ መምሳተፈባቸው ፕሮግራሞች ተቀርጸው በማስተርስ በፒኤችዲ ፕሮግራሞች እየተሰጡ እንዳሉ እረዳለሁ ነገር ግን ትምርቱን ተማሪው ስለተማረ ብቻ በቂ ነው ማለት አይደለም እኔ እንደው እድሉ ቢኖርኝና መንግስትን እንደው አስተያየት መስጠት ብችል በዚህ አጋጣሚ ለመስጠት መፈልገው የተለያዩ ዩኒቨርሲቲዎች ውስጥ የኢኖቬሽን ሴንተሮች ይቋቋማሉ ኢቭን በመንግስት ደረጃ እዚሁ አዲስ አበባ ውስጥ የኤአይ የአርቲፊሻል ኢንተለጀንስ ሴንተር እንዳለ ማውቃለሁና እነዚህ ነገሮች ኢፌክቲቭ ወይም ደግሞ ውጤታማ በሆነ መንገድ ተማሪዎች ባለሙያዎቹ እንዲጠቀሙ የመረጃ አሰባሰብ ስርዓት ባለው መልክ እንዲሰራ መረጃ አጠቃቀም አንዱ ቻሌንጅ ምንድነው ዴታ ሴኩርድ በሆነ መንገድ ወይም ደግሞ አሁን የአርቲፊሻል ኢንተለጀንስ ቻሌንጁ ያንድን ሰው ዴታ በአግባቡ የመጠቀም አለመጠቀም ሶ በመንግስት ደረጃ እንደ ፖሊሲ ተቀርጾ ዴታን ከመጠቀም አንፃር እንደ ፖሊሲ ተቀርጾ ሴንተሮች ተቋቁሞ ባለሙያዎች ለሀገር አስተዋጽኦ ሊያደርጉ የሚችሉ ስራዎችን ቢሰሩ ለውጥ ማምጣት ይቻላል የሚል እምነት አለኝ በበኩሌ እንደው ቶፒኩ ስለተነሳ ከስድስት ዩኒቨርሲቲዎች ጋር ሰራለሁኝ ስድስት ዩኒቨርሲቲዎች ውስጥ ካሉ የማስተርስና የፒኤችዲ ተማሪዎች እኔ በግሌ ለኢትዮጵያ ምንድነው ማበርከት የምችለው በሚል እዚሁ አርቲፊሻል ኢንተለጀንስ ላይ ኮርሶች ተቀርጸው በኢትዮጵያ ካሪክለም የተቀረጸ ኮርስን ከስተማይዝ አድርጌ ለስድስት ዩኒቨርሲቲዎች ውስጥ ላሉ የማስተርስና የፒኤችዲ ተማሪዎችም ይሁን አስተማሪዎችም ኮርስ ሰጣለሁኝ ይሄን ኮርስ ቀርጸን አሚን ሴታፕ ያደረኩት በምን መልክ ነው እኔ ለነሱ ለማስተማር ብቻ ሳይሆን እነሱ ለሌሎች ተማሪዎች እንዲያስተምሩ ቴምፕሌቱን ሴታፕ አድርጌ ነውና ኦቨርታይም ከቅንጦትነት አልፎ መፍቴ ወደ ማምጣት የሚያስችል አንድ መስክ እንደሆነ ይታየኛል ባጭር ጊዜ ውስጥ በርግጠኝነት ያየሁት ለመናገር ተሳታፊዎች እዚህ ፕሮግራም ላይ የሚሳተፉ ተሳታፊዎች ለውጥ እንደሚያመጡ ግን እገዛ ይፈልጋል አርቲፊሻል ኢንተለጀንስ አንዱ ቻሌንጅ ምንድነው ብሬን ብቻ አይደለም ይፈልጋው ኮምፒውቲንግ ሪሶርስ ወይም ደግሞ ኮምፒውተር ይፈልጋል እንዲህ ያለ
የአርቲፊሻል ኢንተለጀንስ የሚያስፈልጉ ኮምፒውተሮች ደግሞ ውድ ናቸው። ሶ ከውድ ከመሆናቸው አንፃር ሁሉም ዩኒቨርሲቲ የየራሱ እንዲኖረው ከማድረግ ይልቅ ሴንትራል የሆነ ቦታ ላይ በፈረቃ ዩኒቨርሲቲዎች እንዲጠቀሙ በማድረግ ለሀገራችን መፍትሄ የሚያመጡ ሶሉሽን ችግር ፈቺ የሆኑ መፍትሄዎችን ማምጣት ይቻላል የሚመጣለን። እንደውን አንተ ያው ዓለም ላይ ያለውን የቴክኖሎጂ እድገትና ሁኔታ ተመለከቷል። እንዶ ኢትዮጵያ ሀገራችን የትኛው ጋር ተመደቡ? ምን አይነት አቅም አላት? ጥያቄው ይከብዳል። ምክንያቱም ነው የኔን አድሆክ ኦፒኒየን ለመግለጽ ካልሆነ በስተቀር የሆነ ሪሰርች ይፈልጋል። የኢትዮጵያ ሁኔ ፖዚሽን የት እንደሆነ እንዶ ይሄን ጥያቄ ከተነሳ እንደው ለባለሙያዎች መልሼ ለቶ ዴታ ሪሰርች በመስራት ምክንያቱም ለመንግስት ግባት የሚሆን መልስ ማግኘት ይቻላል። አገራችን ቴክኖሎጂውን ከመጠቀም አንፃር የት ነች? በኔ እይታ ግን እንደው በግለሰብ ደረጃ ካየሁት አንፃር ብዙ ነገሮች እንቅስቃሴዎች አሉ። ደስ የሚል እንቅስቃሴ አለ። እኔ ላስት ኢየር እዚ ነበርኩኝ። ዘንድሮ ተመለሼ ስመጣ ቴሌብር ተጀምሯል። ባንኮች አፕሊኬሽኖች የባንኪንግ አፕሊኬሽኖች አገልግሎት ላይ ይዋሉ ነው። ቻሌንጅ አለ ማለት ሁሉም ልክ እንደተጀመረ ፐርፌክት እንዲሆን አንጠብቅም። ለአርቲፊሻል ኢንተለጀንስ ግባቶች እነዚህ ናቸው። ከነዚህ ተጠቃሚዎች የሚሰበሰበው መረጃ ነው በኋላ ምንድነው ሰው ሰራሽ ልህቀት ማበልጸግ የሚቻለውና ጅማሪያችን ጥሩ ነው። አካሄዳችን ግን መስመር መያዝ አለበት። በመንግስት ደረጃ ቀደም እንደተናገርኩት በፖሊሲ የሚደገፍ ዴታን እንዴት መሰብሰብ አለበት፣ ዴታን እንዴት መጠቀም አለብን ከሚለው አንፃር እንደው መስመር መያዝ አለብን። ከዛ በተረፈ ግን እንዳነሳሳችን ወል ኢትዮጵያ እንዳሏት ባለሙያዎች ብዛት ብዙ ባትሄድም ነው መስመር ላይ ነን። በአገር አቀፍ በአለም አቀፍ ደረጃ ግን ያለችበትን ፖዚሽን ለመናገር ይከብዳል። እንግዲህ አንተ ያው ትምህርትንም ከጨረስክ በኋላ በዛው አልቀረህም የመመላለሱ ነገር፣ በተለይ ደግሞ በራስ ወጪ ነውና ይሄንን የበጎ አድራጎት ወይም የበጎ ፍቃድ ስራ እንበለው እየሰራህ እንደሆነ ተረድቻለሁ ለበርካታ አመታትና እንደው ምን ያህል ፍሬስ አፈራ? እንዲሁም ደግሞ በተለያየ ሙያ ዘርፍ ያሉ ብዙ ሰዎች ይኖራሉና እነሱስ ያንተን ስራ የመደገፍ ፍላጎት ወይም አጋጣሚዎች ቢኖራቸው ምን አይነት ኢንተረስት አላችሁ እናንተ? ጥሩ ጥያቄ ነው። እንግዲህ እንዳልሽው ባጭሩ ሰመራይዝ ለማድረግ እኔ እንቅስቃሴ ማድረግ የጀመርኩት ከ2015 በፈረንጆቹ ጀምሮ ነው። 2015 ላይ አሁን በተለያዩ ዩኒቨርሲቲዎች ውስጥ አገልግሎት እየሰጠ ያለ የማይክሮሶፍት ኦፊስ 365 የሚባል ማይክሮሶፍት ወርድ፣ ፓወርፖይንት፣ ምንድነው ማይክሮሶፍት ቲምስ ለኮሚኒኬሽን፣ ኢሜይል ሰርቪሶችን፣ የማይክሮሶፍት አውትሉክ፣ እነዚህን የያዘ ኦፊስ 365 የሚባል ፕሮዳክት ኢትዮጵያ ውስጥ ለ36 ኮሌጆችና ዩኒቨርሲቲዎች ስልጠና በመስጠት ነው የጀመርኩት እኔ። ይህንን ስልጠና የመጀመሪያው ስልጠና በራሴ ወጪ አይደለም። ማይክሮሶፍት ከማይክሮሶፍት ጋር ዲል በማድረግ ስፖንሰር አድርጎኝ ማይክሮሶፍት ይሄን እነዚህን ፕሮዳክቶች ለዩኒቨርሲቲዎችና ለኮሌጆች ሲሰጥ በነፃ ነው። በነፃ ዩኒቨርሲቲዎች ለተማሪዎቻቸው አይከፍሉ። ሶ ይሄንን በነፃ የሚገኝ ሶፍትዌር ትምህርትና የትምህርት ፕሮግራሞችን ለማቀላጠፍ የሚያስችል መልክ ጥሩ አሻራ ለመጣል የሚያስችል አጋጣሚ ገጥሞኛል እና ዛሬ ደስተኛ ነኝ። 2023 ከ8 ዓመት በኋላ በየዩኒቨርሲቲዎች ውስጥ አሁን በርካታ ዩኒቨርሲቲ በርካታ ኮሌጆች አሉ። በነዛ ውስጥ ሁሉ እነዚህን ፕሮዳክቶች አገልግሎት ላይ ሲውሉ ማየት ችያለሁኝ እና ያኔ ይሄን ለመናገር የፈለኩት ያኔ እንግዲህ በዛን ጊዜ የኢፒአርዲኤፍ ነበረ ስልጣን ላይ ነበረው አይደል? የኢህአዴግ መንግስት ነበርና የውጭው እንትን ፖለቲካሊ ፖላራይዝድ የሆነ እንዴት ወደ ኢትዮጵያ ሄደ ኢኔብል ታደርጋለህ ማለት መንግስትን እንደመደገፍ ነው የተቆጠረው። መቼም ቢሆን የኔ እምነት እሱ አይደለም። ዩኒቨርሲቲዎች ውስጥ እና ኮሌጆች ውስጥ የሚማሩና የሚሰሩ ሰራተኞች መንግስት ከተለወጠም በኋላ ይኖራሉ።
زاریم من مادر گوگل گلود کسی انجام نو من گستن لامد اگف و امروز واندون گروپ فسیلیتیت لامد رکسای هن آگریم تنها نش وندم چین هتو چین لاماگلگر نه لامابکات هولتن یادمو انجا که زمتن از بروکسی ورا یتلاعین سون مثلاً انجا انجاونن ناندوند می ناندو هتی نگین نسونی اینسپایر کامد رگانزار نسونی نیویل کامد رگانزار نو اگل گلوسات اینا برونا ورده یه سمللس نزیهین انکس کاسی هچ میداغ فالوی یه میداغ فالو که دمندال کوت لک پلیتیکال یهونه که پلیتیکا گاه یایزاو یاللونی بوق تو یاللون منگست اندام دگف میگو ترالو یه نیم نت سرالم نه میداغفو ترتی ادرگالو بهتره ایم اینجا دیر دنیال ما برای نورولی ما برای هیوت لین دو آبسنت بون مکنیتی تو پیاسل هنچ بات آم به کنن نت اکسکیوزی ادرگولینیال لمسالی لذت والهید ویم دامون کرستنا واتیفر یه سوشال انتونوش لی لیت کلاس هالین آن ورزیل ماستم راچو کلاس لالبین زگیجی لالبین ارلی کوتاهی، بدام بدست ها نسون دمیار درگو تادرگون اون تن میلوت نه، این میار درگو بالا میآوش نیچو. سو بنی و کل نو مسرات، آم بهتره گاجامیت یکی اسلامی کار بله. مسرات علبه بهت بیه یه ممنو، اینن پروگرام میکاتاتلوم بالا میآوش. به تکنولوژی میوم بلیلا پروگرام میکاتاتلو بالا میآوش. بگارا مسرات علبه بیه علبه بیه ممنو سرامند نو. ایتالیا بزو یه بزو بالامیا و چین نات نچ. یا مهونوگن هولم بالامیا اکو با کل ملک عقلگلودی یه سنت دارم. ایهدامو کلمه فلج دارم. هنی تا چین کلمه هاگ. هنی تا چی سلالت مچاچونو. اینن بگارا نام مچاچه میل یکی اگر ولی مالت اینویتیشنو مال گبجا بگارا نسرا. پروژکتور چین کزی اگر استی آلو پروژکتی آلاچو یه تلاعیو بالا به چه میفلگو مسابقه تو چین آرالو نسو پروژکتور چاچو نمیکار صبح پلتفرم من نسکمید کاغر وچ آلو اندنی وچ اگر یه نورو گن کنتاکتی لاتچو سویچ پروژکتور ادیسیت آب کت در رگه میاچو لیتوپیا بنزه مکفل میشلو بتن پلتفرم لمازگاجت نکد یجالوین بازیله اینترنت تابرند رو گفته اینا کار بالونا به آمبر کاتای تو بیاین یه دغدغه فلو اگر مقال گلیفل گالو اندی مدرکس نشینو لیلو چاگر و چه در رسوبت اگر اچین در سامایت من نشیلو کلیلات گنزب کفلا بالامی کمیت کاتر الناس یه لجوج چان فری متای بتن منگه در راستشین بنام بچاشنا فرهاشنن بن لگرایشن بن نسات یمیل تریم بازی وگاه دامی اگر ولو مالکام اینگی تا مالکام فرچی رون ایدار سات تعلم اندیهو تغواره ایدار کتالم بیام نلو ودی تم سالیت پروگرام تکه تا تایو چاچن اینگی نت مالک تا چو تیزاروی تم سالیت اینگرای دکتر دنکو آورانو اینگی سو ک تکنولوژی کاتکار یالون اندیهم یه تمرت نایهو تکوزونی یا چو و تن کویتا یاد رگانو تامل سن مدل. ود تامل کاش چند تامل سن. تاگر این تنها لیم نگینی و گامبیلا هتل نو. گامبیلا هتل بر اسم کن نکه با این تاگر این تادیس نزمنه هتل نو. ارسون نویت سو متود ارگزین ده سال فیگا بزوتال میام بدام نامسکنو. گریو دنگرای بدام نامسکنو شگاو گنو از نو. بزو کم نگرم تامل کاش چی چه بتو بثال ویاس سوالون. اندو کسی که همون یه عایت از آن دیدم و تیا که دام می‌خواست بگین نه اندو انگار گاوینو بیم ما نساآون لانسان نزیگا بهتره یه تکنولوژی که عالمیه تا که ما بهت ودفیت بزن اگر تصنو مفتاریم چیل نه تبلوی تمنال هیچن به هر تاینات ملکوس نت که ما میسته ول لبگوم انگریل متفهم نگر نه انگری اویا بگو استازو ابزاری چاچن یه فقادس نام نو اندو بهت آمی اسفر را وده فیت یه سوال دلیت آبادی شلال تابلو ملامت همیم آبادت حالا نه بهتره خود سوست آمده تا تو دی یه پیوست من دزیو تا کستالی میبالو یه که تکنولوژی اون بدون نگاه و میه دیفک میبالو نگرگر
አንተ ብዙ ስራና ጥናትና ምርምርም ያረከበት ይመስለኛል። እንዴት ነው እኛን የጎዳን ያለው ሰውስ ከዚህ ችግር እንዴት ራሱን ይጠብቅ? ጥሩ ነው። እንዳልሹ ነው ማለት ዲፕ ፌክ ወይም ደግሞ ምንድነው ሰው ሰራሽ ልህቀት ውንብድና ቻሌንጂንግ ነው። አሁን ግን እየቀነሰ የመጣ ይመስለኛል። ምክንያቱም ዲፕ ፌክን በተመለከተ ሼር የሚደረጉባቸው ፕላትፎርሞች ራሳቸው ችግር ገጥሟቸው ነበር። ለምሳሌ ፌስቡክ ችግር ገጥሞት ነበረ። የማህበራዊ መገናኛ ሚዲያዎች ችግር ስለገጠማቸው ቴክኖሎጂውን ራሱ በቴክኖሎጂ ለመምታት ከፍተኛ ምርምር ላይ ነው ያለው። ያ ማለት ግን በኢትዮጵያ ደረጃ አንታለልም ወይም ደግሞ የሚያታልል ቪዲዮ ኦዲዮ ሊወጣ አይችልም ማለት አይደለም። ጠቅላይ ሚኒስትሩን አስመስለው ስራ ሊሰራ ይችላል፣ ወይም ደግሞ ሌሎች የሃይማኖት አባቶችን አስመስለው ነውጥ ሊያስነሳ የሚችል በሃይማኖቶች መካከል ችግር ሊፈጥር የሚችል እኚህ የሃይማኖት አባት ይሄን ተናገሩ ተብሎ ሊሰራ ይችላል። ያየናቸው ችግሮች ኢትዮጵያ ላይ ሊከሰቱ ይችላሉ። ስልክ ተደውሎ ወይም ደግሞ በቮይስ ሜሴጅ እንደዚህ ጥሩነቱ ቮይስ ሜል የለም እንጂ በቮይስ ሜል የአንድን ባለስልጣን ቮይስ አስመስሎ መልእክት ተትቶ አንድ አክሽን ሊወሰድ ይችላል። እነዚህ እንደዚህ ያሉ ችግሮች ቻሌንጁ አለ። በተወሰነ መልክ ግን እንደው መተኛት የለብንም፣ አዌር መሆን አለብን። መረጃው ከየት ነው፣ ሶርሱ የት ነው የሚለውን ማጣራት ይኖርብናል። ዝም ብለን ያገኘነውን ነገር የምናግበሰብስ ከሆነ ተያይዞ የሚመጣው እንክርዳድ ህዝቡን፣ ማህበረሰቡን ሊያሰክር ይችላል፣ የመረጃ ስካር ሊፈጥር ይችላል። እና እውነት ነው ቻሌንጁ አለ። ቴክኖሎጂው ግን ቀደም ብዬ እንደገለጽኩት ምንድን ነው በወታደራዊ ሳይንስ ቦምብ ከተሰራ በኋላ እንደገና የቦምብ ማምከኛ ይሰራ የለ የቦምብ ማምከኛ፣ አሁን የዲፕ ፌክ ማምከኛ እየተሰራ ነው። ዲፕ ፌክ ይሄ ማለት ግን ዲፕ ፌክ የሰው ሰራሽ ልህቀት ብቸኛው ቻሌንጅ ነው ማለት አይደለም። በርካታ ቻሌንጆች አሉ። ሰው ሰራሽ ልህቀት ኢቨን የሚፈጥራቸው ስህተቶቹ ራሳቸው ማለት ሆን ተብሎ ሳይሆን እንደ ዲፕ ፌክ ሆን ተብሎ የሚፈጠር ሳይሆን በአርቲፊሻል ኢንቴሊጀንስ አገኘን ብለን የምንለው መረጃ የምንጠብቀው መረጃ እየተሳሳተ በፐርሰንቴጅ በአብዛኛው ከ95% በታች ከሆነ ባንኮችን ሊያከስር ይችላል። የኢንሹራንስ ኩባንያዎችን የሌለ መረጃ ሰጥቶ የማያስፈልግ ክሌም ሊጠየቅ ይችላል። ፋብሪካዎችን ዲፎርምድ የሆነ ማለት ከሚጠበቀው በታች ኳሊቲ ያለው ፕሮዳክት ሊመረት ይችላል። ሶ እዛ ደረጃ እንኳ ባንደርስ የሰው ሰራሽ ልህቀት ሌላኛው ቻሌንጅ ይሄ ነው። ሙሉ ለሙሉ ቴክኖሎጂውን ለማመን ገና ነን። በእኛ ሀገር ደረጃ ብቻ እንደው ቴክኖሎጂ በስፋት እንትና ለማለቱ ይጠቅማል እንጂ ባደጉት ሀገራት ሁል ጊዜ ቴስት ይደረጋል። እኛ የምንሰራቸው የሰው ሰራሽ ልህቀት ሞዴሎች ሞዴል ነው የሚባለው፣ እነዚህ ሞዴሎች በየተወሰነ ጊዜ ቼክ ይደረጋሉ። ሪሊ ሞዴሉ አዲስ የሚያገኘውን ዴታ በትክክል እንደሚጠበቀው ኢንተርፕሬት እያደረገው ነው ወይ፣ የሚጠበቀውን ውጤት እያመጣ ነው ወይ? ካልሆነ ምንድነው ሪታየር እናደርገዋለን፣ ወይም ደግሞ ምንድነው ሪታየርመንት ጡረታ ይወጣል ማለት ነው። ሞዴሉ ራሱ ጡረታ ይወጣል ወይም ደግሞ ይታደሳል። ሶ በዚህ መልክ ነው ሜንቴን የሚደረገው ቴክኖሎጂ። አንድ ጊዜ ቴክኖሎጂ ከበለጸገ በኋላ ዝም ብለን የምንተው አይደለም። እንደው በዚህ አጋጣሚም ባለሙያዎቹ በደንብ ያውቁታል። ነገር ግን የሰው ሰራሽ ልህቀት ተጠቃሚ ነን የሚሉ ሰዎች አንድ ጊዜ የበለጸገ የሰው ሰራሽ ልህቀት ሞዴል በተደጋጋሚ ቴስት መደረግ አለበት። ዌሬቨር ኢትዮጵያ ውስጥ የምንጠቀማቸው ሞዴሎች ካሉ የኤአይ ሞዴሎች ካሉ ይህንን በጥንቃቄ መታየት አለበት። ምክንያቱም አንዱ ቻሌንጅ ከዲፕ ፌክ ታስቦ ከሚሰራው ማታለያ በተጨማሪ
የአርቲፊሻል ኢንተለጀንስ ሌላው ቻሌንጅ እሱም ስለሆነ ማለት ነው። ያው ሰው ያው ራሱን በምን መልኩ ይጠብቅ ነው? ምክንያቱም በተለይ እንደዚህ ግጭት የሚያስነሱ ነገሮችን ላይ ሰዎች በሚገባ እየተጠቀሙበት ነው። አሁን በጣም አንድ አመት ሁለት አመት እንደዚህ ሲታይ ወደ ግጭት የሚከቱ የሚያባብሱ ነገሮችን እና ሰው ስራውን ትቶ ከሌ ነው አይደለም አረ ከሌ ድምጽ ነው አይ እንደዚህ ሆነ ይሄ ቦታ እዚ ነው አይደለም የሚለው ይሄ ነገር ራሱ ከጉዳዩ ጋር መራቃችንም ያመጣው ተጽኖ ሊሆን ይችላል። ሰውም ደግሞ አሁን እንዳልከው ቁጭ ብሎ ትክክለኛውን ሶርሱን የማግኘት የማስ ግን አብዛኞቻችን መስለኝ ቶሎ ሪአክት ለማድረግ ነው ምን ሄደውና ሰዎችም በዚህ በኤአይ ላይ ከፍተኛ ስጋት እንዲያድርባቸው የሚያደርጉ ነገሮች እኛ ጋር ነው። ቴክኖሎጂ ይሄ በጣም ጥሩ የሚባለው ነገር ዘይቶ መጣና እኛ ጋር ከእንደገና ደግሞ መጥፎውም ነገር ደግሞ ድንገት ሲመጣ ለኛ ብርቅ ይሆንብናል። ሰዎችም አሁን እንደዛ ነው። እውነት ነው ማለት እዚህ ላይ እንደ መፍትሄ ማድረግ ያለብን በአገር አቀፍ ደረጃ አይ ቲንክ ያደጉት ሀገሮች ላይ ምን ነገር አለ በራስ ተነሳሽነት መረጃ የማጣራት ስራ ይሰራል። በራስ ተነሳሽነት ይሄ ፌክ ነው ማለት ፌክ የሆነ መረጃ ፊልተር ማድረጊያ ሜካኒዝም ማለት ነውና እኛ ሀገር እንዲህ ያሉ ባለሙያዎች ካሉ እንደው በሚንችለው بنበረታታ ካልሆነ ደግሞ የህዝብን ደህንነት ማስጠበቅ የተጣራ መረጃ እንዲያገኝ የማድረግ ሪሶርሱም አቀሙም በመንግስት ደረጃ ስላለ በዚህ ዙሪያ እንደው በቲም ደረጃ ምክንያቱም በኋላ እሳቱን ማጥፋት ይከብዳል። ከመያያዙ በፊት መከላከል ይችላል። እሳት ከተነሳ በኋላ ለማጥፋት አንደኛ ኦሬዲ ዳሜጅ የሚያደርገው ፓርት አለ። ሁለተኛ ደግሞ ዳሜጅ በብዛት ዳሜጅ እንዳያደርግ የምናወጣው ሪሶርስ አለና በመረጃ ደረጃ በማህበራዊ ሚዲያዎች የሚወጡ ነገሮችን ይሄ ፌክ ነው አይደለም አንዳንድ ሚዲያዎች ኢቭን ኢትዮጵያውያን የሆኑ ቼክ የሚያደርጉ አውቃለሁኝና ፌክ ነው አይደለም ሶ ብናስብበት ላለሁኝ እንዲህ ብናስብበት እንዳልሽው በግለሰብ ደረጃ ሰዓትም ያባከነን እኮ ነው ይሄ ገሌ ነው አይደለም ሁለተኛ ገንዘብም እየባከነ ነው በቴሌኮሙኒኬሽን አስከፍሏል ኢንተርኔት ገንዘብም እየባከነ ነው ሰዓትም እየባከነ ነው ይሄ ሁሉ ከመሆን እንደው በሰልፍ ኢኒሼቲቭ ያላቸው ግለሰቦች ድርጅቶች እንደገና ደግሞ መንግስት በዚህ በኩል መጫወት የሚገባው ሚና ቀላል አይደለምና ይሄ ቢደረግ አብዛኞቻችን ህይወትም ይተደጋል ሊደርስ የሚችለውንም ችግር ከማለት አንጻር ነው። እንግዲህ አንተ በዚህ በቴክኖሎጂው ማዘር ፈረጁም ጉዞ ነው የተጓዝከውና እንደው እዚህ ለመድረስ አንተ ከነበረ ጥረት ሊያስቀሩ የሚችሉ ቻሌንጆች አብዛኞቻችን ይኖራቸዋል አንተም ከዛ ያመለጥ ካይመስለኝምና እንደው በጣም በከፍተኛ ሁኔታ ቻሌንጅ ሆኖብኝ ነበር ያጋጠሙ ነገሮች እስቲ ሼር አድርግ። ያው ከመሰራበት ስራ አንጻር በብዙ መልኩ ቴክኖሎጂ ላይ እዚህ ለማድረስ ቀድም እንዳልኩት ቻሌንጁ ምንድነው ኮምፎርታብል ሆነን የደረስንበት ቦታ ኮምፎርታብል መሆን በራሱ ቻሌንጅ ነው። በቃ ያለንበት መመቻቸት ከዛ ሙቭ አለ ማድረግ ራሱ ፈተና ነው እና ይሄንን ፈተና ማሸነፍ የግድ ነው። ቀደም እንዳልኩት እኔ ብዙ እንቅልፍ መተኛት አሁን እዚህ አዲስ አበባ መጥቼ ብዙ እንቅልፍ መተኛት 3 ሰዓት 4 ሰዓት ከተኛሁኝ እነቃለሁኝ አንዳንድ ነገሮች ተነስቼ አነባለሁ በቴክኖሎጂ ዙሪያ ራሴን አፕዴት ለማድረግ ሞክራለሁ። ያ እንግዲህ በቂ እንቅልፍ አለማግኘት ቻሌንጅ ከሆነ ሌላው በሀገር ደረጃ ያለንበት ሁኔታ ቻሌንጅ ነው ለኔ። እንደው በዚህ አጋጣሚ እንደው እንዴት ከቴክኖ ከሱ ሙያ ጋር ተያያዘ ተብሎ ሊቀርብ ይችላል ለኔ ቻሌንጂ ኢትዮጵያ ሰላም ሆና ማየት መስማት ሁሌ ስለምፈልግ
كوش ميل نجارولو يربشينال هي دون دا داني كبي سايون اندى تكور امريكاوست ستنوري تكور مهون نجوشو في لفيت عالم اندى challenge ميركوش هوني تاو challenge عالرقشال اندى تكور اندى هون يميل زينا مسمات ويم دمو لاي ملكات الشدال لجوش ملس مازاجاج لجوش شالون لجوش ملس مازاجاج تالبين لمن هون سو كازانس عراس مازاجاج بكي ساعات داينور شادر كشال هيج challenge نو بهيوتي ميغت مش challenge نو بسرا زرف بتوسنا ملك support الدرجال لهن understand المادر كون initially ودزي سرا لممتات بزود أورادوش ماله في اللبن معنات راسوني شاله وتأوردناو متحمن مالت ريلي سراوني سراون مالت في اللفيت هايتو مالتنا عندي هايتو عند سب سوالي من قد مونيال انترفيو تدرجي جرشي لك انترفيو نعرجي نسو من قال لي يالله هنو دولو كالكو تشوغاتنا قاقروي እንደተቀጠርኩ የነገረኝ ጊዜ ሳይወስድ እና the next morning ወደ እንድመጣ ተጠየቅኩኝና ስብሰባው ላይ ድንገተኛ አንድ አዲስ ሰው ነኝና who's a hilario አይነት ነገር ነው ያለኝ አንዱ ከተሰብሳቢዎች ማከለና ተደነግጫለሽ ከዛ ስራውን ይሰራዋል አይሰራውም ቻሌንጅ ተደረጋለሽና የገጠሙኝ ነገሮች ኢኒሻል ማለት ስራውን ከመጀመሪያ በፊት የሚታዩ ፌስ ቫልዩ ላይ እንትን የሚሉ ነገሮች ቻሌንጅ ካልሆነ በስተቀር አካዳሚካሊ ጥሩ ዝግጅት ስለነበረ እግዚአብሔርም ይረዳኝ ስለነበረ ብዙ እንደ ቻሌንጅ ብየም እናገረው ብዙ ነገር የለኝም እንግዲህ በዚህ የህይወት መንገድ ውስጥም እንዲሁ ስኬት ውስጥም እንግዲህ ብዙ ጊዜ ሁለት ሰዎችን ታመሰግናለህ የመጀመሪያው እናትህ ናቸውና እንደዚህ ለፍታጥራ ግራ ነው ያስተማረችን ስትልም እንዲሁ ደግሞ ባለቤትህም እንዲሁ በዚህ ሙያ ውስጥ ሲኒየር ሶፍትዌር ኢንጂነር ናት ከቤተሰብ ነው ስኬት እንዴት ነው እውነት ነው ማለት I don't know ኬት እንዳገኘሽ ባላውቅም ቶታሊ ረስቻለሁ ለእናቴ ለኔ ትልቅ ሮል የተጫወተች ሁሌ እንደም ወዳት ነገር ያታላቅ ያው እንዲ ባደባባይ ተወቅ በጣም እንደምወዳት በጣም እንደማከብራት እናቴ እንዴት እመጤ ነው ማለት እና ብዙ ጊዜ ለእናት ያለ ፍቅር ይደበቃል አይ ቲንክ የባህላችን ተጽዕኖ ይመስለኛል አስተዳደጋችን ፊለፊት አንናገርምና እነሱም አይነግሩን ወላጆቻችን እኛም ፊለፊታን እናከረም ግን እናቴን በጣም እንደ ለቤታችን መሶሶ ሁላችንንም ለዚህ ቁም ነገር ወንድሞቼ እህቶቼን ከሌላ ቦታም መተውኛ ጋር የሚማሩ ቤተሰቦቻችንን ሰፖርት አድርጋ አልተማረችም ከማንበብና መጻፍ ለዚያውን በመሰረተ ትምህርት ካልሆነ በስተቀር ህይወት ያስተማራት ነች እናቴና ለኔ ፕሮቴክቲቭ ነበረች ለኔ የተለየ ፍቅር ነበራት ወንድሞቼ እህቶቼ አይቀየሙኝም በዚህ እሷ ተቀይማ ማለት በፊቷ ነው ምትነግረኝ አብረን አንድ ቦታ ብንሄድ የሷን ፊት አይቼ ነው ሪአክት ማረጋውና በዛ መልክ ነው እናት ያሳደገችኝና ትልቅ ዋጋ ከፈላለች በጣም ትልቅ ዋጋ አባታችን በመንግስት ስራ ነው በመንግስት ደሞዝ ነው ያደግነው
በቂ አይደለም አባታችንን ሰፖርት ማድረግ አለባት የሚሰሩ ስራዎችን ሁሉ ሰርታ እኛን ለቁም ነገር አብቀታለች እናቴ በህይወት ስላለች ይሄንን እንዳመሰግናት ይሄ ድል ስለ በጣም በጣም ነው ደስ ያለኝ በጣም መመስገንም አለባችሁ አዎ በጣም ነው ደስ ያለኝ ከዛ በተጨማሪ ባለቤቴ ወይዘሮ ምስራቅ ለኔ የጸሎቴ ምላሽ ነች እንደተዋወቅን ድንገት ነው የተዋወቅነው ከተዋወቅን በኋላ አዲስ አበባ ማስሬት ስኩል ኦፍ ኢንፎርሜሽን ስታዲስ ማስሬትን እየሰራው ያለው ነው የተዋወቅነውና መብራት በፈረቃ ነበር እንደው ለመናገር ያክል የሚበራይ ነበርውና እየሰራው ማለ ይጣፋል መብራት የሚጣፋበትን ሰዓት አውቃለሁ ሶ በዛ ሰዓት እኔ ጸሎት ነው መጽፈው በግጥም ጸሎት ነው መጽፈው መጽፈው ደግሞ ለእግዚአብሔር ሪሊ እውነት እሷ ከሆነች ለኔ መረጥካት በቃ ትሁን በለኝ ብዬ ነውና ለኔ እንደው የጸሎቱ የሚመለስለት ጻድቅ ሆኜ ወይም ደግሞ የተለየው ሰው ሆኜ ሳይሆን የእግዚአብሔር ፈቃድ ሆኖ የተሰጠችኝ የጸሎቴ ምላሽ ነች ባለቤቴ በሂደቴ ሁሉ የሚያምርብኝ ከሆነ እኔ ለብሼው የሚያምር ከሆነ እሱ ያደረገችው ነው ነገርየው የሚያምር ከሆነ እሱ አስተያየት ተሰጠችበት ነው ተምህርቴን እንድማር በተለይ ፒኤችዲ መማር አሜሪካ ነገር በጣም ቻሌንጂንግ ነው ለዚያውም ማይክሮሶፍትን የሚያክል ትልቅ ኩባንያ ውስጥ እየተሰራ ተማሪ ስለሆንክ ወይም ስለሆን ሽረፍት አይሰጥሽም 100% ስራሽን እየሰራሽ 100% ትምህርት ማሪያለሽ ያ የአንዱ በጣም የሚከብድ ነው የአራት ልጆች ወላጆች ነን አራቱንም ልጆቻችንን በሚያስፈልጋቸው ነገር ሁሉ ሰፖርት አድርጋ እኔና እሷ የአምስት ልጆች ወላጆች ነን ብለን ምንናገረው እሷ ለኔ ልጅ እኔ ለእሷ ልጅ ሆነን ማለት ነውና አምስት ልጆችን ማሳደግ የቻለች ትልቅ ባለሙያ እኔ ከፊት ቀደምኩኝ እንጂ እሷ በራሷ ብቁ የሆነች ሲኒየር ሶፍትዌር ኢንጂነር ነች ሁለት ፓተንት አላት ማይክሮሶፍት ውስጥ ይሄ ሞኖ ኔን ሰፖርት ማድረግ ኔን ሰው በማድረግ ሂደት ውስጥ የነዚህ ሁለት እናቶቼ ሚና ቀላል አይደለም እና በጣም አመሰግናለሁ ይሄ ድል ስለተሰጠኝ ያስከናኛ ነው ምክንያቱም ያው ያለ ምክንያት አይደለም ሰው ውጤታማ የሚሆነው ከራስም ጥረት ባለፈ የቤተሰብ ድጋፍ በጣም ትልቅ ሚና እንዳለው ይታወቃል አንተ ደግሞ በእናትህና በባለቤትህም እንዲሁ ተደግፈ ትልቁ ደረጃ ላይ ደርሰሃል በዚህም እንግዲህ በፕሮግራሜ ስም እኔም ላመሰግናቸው እወዳለሁ ስሜትህን ትንሽ እንትን ስላልክ ይቅርታ ይደረግልኝ እንደው ወደ ፕሮግራማችንም አገባደጃ ስለሄድን በተለይ ከቴክኖሎጂ እውቀት ጋር በርካታ ወጣቶች አሁን እየተዋወቁ ነው ብዙ ፍላጎት ያላቸው ልጆችም አሉ ገና ከትምህርት ቤት ጀምሮ እንደው ምናልባት ለነሱ በዚህ መልኩ ብትሄዱ ወይም እንደዚህ አይነት ራዕይ ቢኖራችሁ ህልማችሁን ወደ ማሳካት ተጠጋላችሁ የሚል ምክር አዘል አስተያየት እንድትሰጥልኝ ጠይቃለሁ። ጥሩ በጣም አመሰግናለሁ። እኔ ቴክኖሎጂውን ብቻ ሳይሆን እንደው በሁሉም ፊልድ ላይ መስመሬን ስላለፉ ይቅርታ ይደረግልኝ ፎከስ በጣም ወሳኝ ነገር ነው ፐርሲስተንስ በጣም ወሳኝ ነገር ነው የምን ምርጫ ማድረግ መቻል አለብን ስኬታማ ልንሆን ምንችልባቸው መንገዶች አንዳንድ ጊዜ በግድ ምንገባባቸው ፊልዶች አሉ መርጠን ምንገባባቸው ፊልዶች አሉ በግድ መርጠን ምንገባባቸው ፊልዶች እንደ ቅንጦት ሊቆጠሩ ይችላሉ አሁን በእኛ ሀገር ሁኔታ ያም ሆኖ ኢንቨስት ያደረግነውን ያክል ሰዓት ሉዝ ላለማድረግ ፎከስ ብናደርግ ጥሩ ነው ብዬ አምናለሁ ወደ ቴክኖሎጂው ስመጣ እኛ የአናሊቲክ ወይም ደግሞ
የስሌት የሂሳባዊ ስሌቶችን የማሰብ ችግር የሌለብን የህዝቦች ነን። ኦሪጅናሊ እንደውም የቁጥር አቆጣጠር ማለት ፀሐይ መሬት ፀሐይን በምን ያክል ጊዜ እንደምትዞር አባቶቻችን ካልኩሌት አድርገው ሰፍረው ሰጥተውናል። የነሱ ልጆች ነን እና ፎከስ ማድረግ ከቻለን ውስጣችን ትልቅ ፖቴንሻል አለ። እኔ ለወጣቶች የምለው ሁሉም ነገር ላይ ሙከራ ማድረግ ከውጤት አልባ ነው የሚያደርገው። ፈረንጆቹ the jack of all trade is the master of none የሚሉት ነገር አለና ራሳችንን ሰብሰብ አድርገን በምንሰራው ኤሪያ ላይ በቃ ተጠያቂ ሰው መሆን እንድንችል the go to guy ወይም ደግሞ SME subject matter expert ምንሆንበትን መስራት ከቻለን በየፊልዶቻችን ስኬታማ እንሆናለን። በተለይ ቴክኖሎጂ ላይ ቀደም እንደተናገርኩት ክፍያውን ብቻ ሳይሆን ዲማንዱንም ማወቅ መቻል አለብን። ብዙ እንቅልፍላና ላይኖረን ይችላል። እስከ ተወሰነ ጊዜ ራሳችንን ፕሩቭ እስከምናደርግ ድረስ ቻሌንጅ ልንደረግ እንችላለን። እነዚህ once we get መንገዱን ካገኘን ልክ የቀለበት መስመር ማለት የቀለበት መንገድ ማለት ነው። የቀለበት መንገድ ከምንድነው ከሎካል ሮዶች ወተን ቀለበት መንገድ ስንገባ መንገዱ ቀለል ያለ ይሆናል። ያዛ ቦታ እስከምንደርስ ድረስ የሚጠበቅብንን ዙሪያችን ያሉ ቻሌንጆችን በተቻለ መጠን ትግስተኛ ሆነን ማሳለፍ ነው። ሁሉም ነገር ቶሎ አይገኝም። ስኬት ቀላል ነገር አይደለም። ስኬት ተሰርቆ የሚገኝ ስኬት የውስጥ እርካታ አይሰጥም። ተሰርቶ የሚገኝ ስኬት እርካታ ይሰጣልና የውስጥ እርካታ ማግኘት ከተፈለገ የምንሄድበት መንገድ ሊያስከፍለን የሚገባውን ክፍያ ለመክፈል ራሳችንን ማዘጋጀት ትክክለኛ መሆን በዛ ላይ መስራት እግዚአብሔር ይጨምራል። በእውነት ስንሄድ እግዚአብሔር አምላክ ይረዳናል። በዛ መልክ ራሳቸውን ቢያዘጋጁ እመክራለሁ። መልካም ወደ ተመልካቾቻችን እንግዲህ ዛሬው የተምሳሌት እንግዳችን ዶክተር ደነቀው አበራ ነበር። ስለሱ የህይወት መንገድ እንዲሁም ስላለፈባቸው ችግሮችና ወደ ውጤት እንዴት እንደተቀየረ የተለያዩ ነገሮችን ማስተንቆይት አድርገን ነበር። ፕሮግራማችን በዚህ ሊጠናቀቅ ሳምንት በሌላ የተምሳሌት እንግዳና ፕሮግራም እስከምንገናኝ ድረስ በቸር ቆዩ።